ዶክተር አብይ የረጅም ርቀት ሚሳኤል ከፈረንሳዩ መሪ መጠየቃቸው ጥያቄ ፈጥሯል። አዲሱ የዶክተር አብይ ፓርቲ ስሙን ቀየረ። የጋምቤላዋ ቆንጆ በአሜሪካ ትልቅ የቁንጅና ውድድር አሸነፈች። የኢትዮጵያን አትሌቶች አላግባብ ያስሮጦ ማናጀር ተቀጣ። በመቱ ምድር የታዩት የስለላ ወፎች መነጋገሪያ ሆነዋል። ሕፃናትን ገለዋል የተባሉ ልዩ ኃይሎች ውዝግብ ፈጥረዋል። ሰላም ጤና ይስጥልን ውድ ተከታታዮቻችን፣ የሰዓቱን ትኩስ መረጃዎች ለእናንተ በያላችሁበት በምናደርስባት የመረጃ መሰናዶ አሁን የነገርናችሁ ርዕሶች አዘጋጅተን ቀርበናል። ቀጥለን ደግሞ ዝርዝራቸውን እናቀርብላችኋለን። አብራችሁን ቆዩ። ዶክተር አብይ የረጅም ርቀት ሚሳኤል ከፈረንሳዩ መሪ መጠየቃቸው ጥያቄ ፈጥሯል። ኢትዮጵያ የፈረንሳይ ስሪት የሆኑ ተዋጊ ጀቶች፣ ሄሊኮፕተሮች፣ ድሮኖች እንዲሁም የኒውክሌር አረር መሸከም የሚችሉ ሚሳኤሎችን ለማግኘት ፕሬዝዳንት ማክሮንን እንደጠየቀች አንድ የፈረንሳይ ሚዲያ ዘግቧል። ለፖይንት የተባለው ሚዲያ ባወጣው ዘገባ ጠቅላይ ሚኒስትር አብይ አህመድ ጥያቄውን ለፈረንሳዩ መሪ ያቀረቡት ሐምሌ 15 ቀን ሲሆን ዋናው ዓላማም የኢትዮጵያን አየር ኃይል ለማዘመን ታስቦ ነው። ሶስት ገጽ ባለው የጥያቄው ዶክመንት መሰረትም ኢትዮጵያ ከፈረንሳይ በብድር ለማግኘት ጥያቄ ያቀረበችው 12 ተዋጊ ጀቶች ራፋሌና ሚራዥ የተባሉ 18 ሄሊኮፕተሮች፣ የኤርባስ ምርት የሆኑ 2 የጦር ማጓጓዣ አውሮፕላኖች፣ 10 ድሮኖች፣ ኤሌክትሮኒክ የሬዲዮ ሞገድ መዝጊያ መሳሪያና የኒውክሌር አረር መሸከም የሚችሉ 30 M51 ሚሳይሎችን ነው ተብሏል። እነዚህ ሚሳይሎች 6000 ኪሎ ሜትር መጓዝ የሚችሉ ናቸው የተባለ ሲሆን የዚህ ሚሳኤል ግዢ ላይፈጸም ይችላል የሚል ግምት አለ። ምክንያቱ ደግሞ ሁለቱ ሀገራት የኒውክሌር ነን ፕሮሊፈሬሽን ስምምነት ፈራሚ ሀገራት መሆናቸው ነው ተብሏል። አዲሱ የዶክተር አብይ ፓርቲ ስሙን ቀየረ። ብልጽግና ፓርቲ የሚለው ስያሜ ለኢህአዴግ ምክር ቤት እንዲቀርብ የኢህአዴግ ሥራ አስፈጻሚ ኮሚቴ ከስምምነት ላይ መድረሱ ታውቋል። የኢህአዴግ ሥራ አስፈጻሚ ኮሚቴ በሦስተኛ ቀን ውሎ ብልጽግና ፓርቲ የሚለው ስያሜ ለኢህአዴግ ምክር ቤቱ እንዲቀርብ የኢህአዴግ ማዕከላዊ ኮሚቴ ከስምምነት ላይ መድረሱን የኢህአዴግ ሥራ አስፈጻሚ ኮሚቴ አባል አቶ ፍቃዱ ተሰማ አስታውቀዋል። የፓርቲው የሥራ ቋንቋን በተመለከተም አማርኛ፣ አፋን ኦሮሞ፣ ሱማልኛ፣ ትግርኛና አፋርኛ ቋንቋዎች ለሥራ ቋንቋነት የተመረጡ ሲሆን ፓርቲው በአገሪቱ ለሚገኙ ቋንቋዎች በሙሉ ዕውቅና መስጠቱም ተገልጿል። ፓርቲው በፕሬዝዳንትና በምክትል ፕሬዝዳንቶች ይመራልም ተብሏል። በክልሎችም የክልል ስያሜዎችን እንደያዘ የብልጽግና ፓርቲ ጽህፈት ቤት ይኖራል ተብሏል። የኢህአዴግ ሥራ አስፈጻሚ ኮሚቴ በሦስተኛ ቀን ውሎው በፓርቲው ረቂቅ ሕገ ደንብ ላይ በጥልቀት ተወያይቶ የውሳኔ ሐሳቦቹ ለኢህአዴግ ምክር ቤት እንዲቀርቡ ወስኗል። ከዚህ ቀደም የኢትዮጵያ ብልጽግና ፓርቲ ወይም ኢብፓ ተብሎ የነበረው አዲሱ ፓርቲ ብልጽግና ፓርቲ ወይም ብፓ በሚል ስያሜው እንዲያጥር ተደርጓል ማለት ነው። በውይይቱ መጨረሻ ዶክተር አብይ እንዲህ ብለዋል። በተዋህደው ፓርቲ ሕገ ደንብ ላይ ዛሬ ስንወያይ ቆይተን አጽድቀን ወደ ምክር ቤቱ እንዲመራ ወስነናል። በሦስቱ ቀናት ስብሰባችን ሦስት መሠረታዊ ጉዳዮችን አጽድቀናል። የመጀመሪያው በጥልቀት ተወያይተን ያጸደቅነው የፓርቲውን ውህደት፣ አሳታፊነትና አካታችነት ነው። ሁለተኛው ሁሉንም ማህበረሰብ ወደፊት የሚያራምደውን የፓርቲውን ፕሮግራም ሲሆን፣ ሦስተኛው ሕገ ደንቡን ነው። የሦስቱም ቀናት ውይይታችን ግልጽና ዴሞክራሲያዊ በሆነ መልኩ ተካሂዷል። ውይይቱ ይበልጥ አመራሮቹን ያቀራረበ ሆኖ በመጠናቀቁ ከፍተኛ ደስታ ተሰምቶኛል። የጋምቤላዋ ቆንጆ በአሜሪካ ትልቅ የቁንጅና ውድድር አሸነፈች። ኢትዮጵያዊቷ አህሚታራ ኡጁሉ አወል የ2020 ሚስ አፍሪካ አሜሪካ አሸናፊ ሆናለች። መድረኩ ላይ በጋምቤላ ባህላዊ አልባሳትም ደምቃ ታይታለች። ሚስ አፍሪካ አሜሪካ የቁንጅና ውድድር በአሜሪካ ውስጥ የሚኖሩ የአፍሪካ የዘር ሐረግ ያላቸውን ሴቶች የሚያወዳድር ዝግጅት ነው። ይህ ውድድር የተጀመረው በፈረንጆቹ 2016 ጁን ወር ላይ ሲሆን ዓላማውም ወጣት የአፍሪካ ሴቶች ውበታቸውን ከዛም በላይ ደግሞ በዋነኝነት ባህላቸውንና ሰብአዊ ጉዳዮች ላይ ያላቸውን ተነሳሽነት የሚያሳዩበት መድረክ መስጠት፣ ለቀጣዩ ትውልድ መንገዱን እንዲመሩና በምድር ላይም የራሳቸውን አሻራ የሚያሳርፉበትን ዕድል ማመቻቸት ነው። የኢትዮጵያን አትሌቶች አላግባብ ያስሮጦ ማናጀር ተቀጣ። የኢትዮጵያ አትሌቲክስ ፌዴሬሽን በፌዴሬሽኑ መሰብሰቢያ አዳራሽ በትላንትናው ዕለት በሰጠው ጋዜጣዊ መግለጫ በዶሃው የዓለም አትሌቲክስ ሻምፒዮና ላይ በማራቶን ውድድር ተሳትፎ የነበሩ አትሌቶች ከማገገሚያው 3 ወራት በፊት ውድድር እንዳያደርጉ ውሳኔ አሳልፎ እንደነበር ይታወቃል።
ይሁንና የኤሊት ስፖርት ማኔጅመንት የተወሰኑ አትሌቶችን በኒውዮርክ ሲቲ ማራቶን ውድድር ላይ ማሳተፉን ተከትሎ ፌዴሬሽኑ ከማናጀሩ ሚስተር ሁሴን ማኪ ጋር የነበረውን ውል እንዳቋረጠ ማስታውቆ ነበር። በመሆኑም ውሳኔውን የሰሙት ማናጀሩ የይቅርታ ደብዳቤያቸውን ለፌዴሬሽኑ ከማስገባታቸውን በተጨማሪ የጉዳዩን አሳሳቢነት ከግንዛቤ በማስገባታቸው ከሚኖሩበት አገር አሜሪካ ተነስተው የኢትዮጵያ አትሌቲክስ ፌዴሬሽን ቢሮ ድረስ በአካል በመቅረብ ስህተታቸውን አምነው ይቅርታ እንዲደረግላቸው በመጠየቃቸው ፌዴሬሽኑ ጥያቄያቸውን በሥራ አስፈጻሚ ኮሚቴው በኩል ከመረመረ በኋላ ይቅርታቸውን ተቀብሎ እርምጃው ግን ለሌሎችም አስተማሪ ይሆን ዘንድ ወደ ገንዘብ ቅጣት ቀይሮላቸዋል። የፌዴሬሽኑ ተቀዳሚ ምክትል ፕሬዝዳንት ክብርት ኮማንደር አትሌት ደራርቱ ቱሉ በመግለጫ ወቅት ለጋዜጠኞች እንዳስረዱት ሚስተር ሁሴን መኪ ከ120 በላይ ስመጥር አትሌቶችን ይዘው ለ13 ዓመታት ከፌዴሬሽኑ ጋር እየሰሩ መሆናቸውን፣ በአራቱም የአገሪቱ ዋና ዋና ቦታዎች ኪድስ አትሌቲክስ ፕሮጀክት መክፈታቸው፣ በአዲስ አበባ ቢሮ ከፍተው እየሰሩ መሆናቸው፣ በዓለም አትሌቲክስ ሻምፒዮናና በኦሎምፒክ በርካታ ውጤታማ አትሌቶችን ለሀገራችን ማፍራታቸውን ከግምት በማስገባት የሥራ አስፈጻሚ ኮሚቴው ይቅርታቸውን ተቀብሎ ቅጣታቸውን ወደ 25,000 የአሜሪካን ዶላር እንደቀየረላቸው የተናገሩ ሲሆን፣ ነገር ግን ቅጣቱ በቂ ነው ባይባልም ሌሎቹም እንዲማሩበት ውሳኔው ተላልፏል ሲሉ አስታውቋል። በመቱ ምድር የታዩት የስለላ ወፎች መነጋገሪያ ሆነዋል። ከመቱ ከተማ ወጣ ብሎ በሚገኝ አንድ ስፍራ እነዚህ በምስሉ ላይ የሚታዩ በራሪ እንስሳት እንደተገኙ እየተነገረ ነው። በመረጃው መሰረት እንዲሁም ፎቶ ላይ እንደሚታየው በራሪ እንስሳቶቹ እግራቸው ላይ ቁጥርና ፖላንድ የሚል ጽሑፍ አለው። በአካባቢው ባሉ ሰዎች ውስጥ ይህ ጥርጣሬን ጭሯል። አንዳንዶች ከሌሎች አገራት ለስለላ የተላኩ እንደሆኑ ሲገልጹ፣ ሌሎች ደግሞ ምናልባት ለምርምር ይሆናል የሚል ግንዛቤ ይዘዋል። ጉዳዩን የዘገበው ጋዜጠኛ ኤልያስ መሰረት እንዲህ ሲል ያገኘውን መረጃ አስፍሯል። ይህ ፕላስቲክ ወይም ብረት የበራሪ እንስሳት እግር ወይም ክንፍ ላይ አድርጎ መልቀቅ በርድ ሪንጊንግ ወይም በርድ ባንዲንግ ይባላል። ዋና ጥቅሙ ደግሞ የእንስሳቶቹን እንቅስቃሴ ለማጥናት ነው። ምናልባትም መቱ ላይ የታዩት እንስሳት ከፖላንድ ሀገር የመጡ ሊሆኑ ይችላሉ። እንደሚታወቀው ብዙ ሺህ ኪሎ ሜትሮችን ማቋረጥ የሚችሉ በራሪ ወፎች በዓለም ዙሪያ ይገኛሉ። ይህ አሰራር የእንስሳቱን እንቅስቃሴ ብቻ ሳይሆን ዕድሜ፣ የሞት መጠን፣ ብዛት፣ የአመጋገብ ስርዓት እንዲሁም ሌሎች መረጃዎችን ለአጥኚዎቹ ይሰጣል ተብሎ ይታመናል። ሕፃናትን ገድለዋል የተባሉት ልዩ ኃይሎች ውዝግብ ፈጥረዋል። እንደ አውሮፓውያኑ በ2012 የእንግሊዝ ልዩ ኃይል በአንድ የአፍጋኒስታን መንደር አራት ልጆችን መግደሉንና ለዚህ የጦር ወንጀል ማንም ተጠያቂ ሳይሆን መቅረቱን የሕፃናቱ ቤተሰቦች ይናገራሉ። እነዚህ ቤተሰቦች እንዳሉት ከአራቱ ልጆች ሦስቱ ሕፃናት ናቸው። የዓይን እማኞች እንደገለጹት የ12 ዓመቱ አህመድ ሻህ፣ የ14 ዓመቱ መሐመድ ታይብ፣ ከ17 ዓመቱ ኔክ መሐመድና ወንድሙ ፋዘል ጋር ለማምሸት ወደ ወንድማማቾቹ ቤት አምርተው ነበር። ምሽት 2 ሰዓት ገደማ የአፍጋንና የእንግሊዝ ወታደሮች ሎይባህ ወደ ተሰኘው መንደር ተገኝተው ነበር። የእንግሊዝ ልዩ ኃይሎች ባለ አንድ መኝታ ክፍል ወደ ሆነው የእነዚህ ቤተሰቦች እንግዳ ቤት በመግባት ተኩስ ከፈቱ። የሁለቱ ልጆች እናት ሳባህ ወደ እንግዳ ቤቱ ስትገባ የሕፃናቱ አጥንትና ጥርስ ተበታትኖ ሊጠጡ የቀዱት ሻይ ደም ተሞልቶ ባለበት እንደነበር ትናገራለች። ልጆቹ ጭንቅላታቸው ላይ መመታታቸውንና ሌሊቱን ሙሉ ከአራቱ አስክሬን ጋር በዚያ የእንግዳ ማረፊያ ማደሯን ታስታውሳለች። የጥቃቱ ኢላማ የነበረው ከተገደሉት አራት ልጆች አንዱ ፋዘል መሐመድ እንደነበረ የአፍጋን ደህንነት ኤጀንሲ ቢያስታውቅም የአካባቢው አስተዳዳሪ ፋዘል የታሊባን ኮማንደር ነው የሚለው ነገር ፈጽሞ ሊሆን የማይችል ነገር እንደሆነ ተናግረዋል። በሰንዴይ ታይምስ እና በቢቢሲ ፓናሮማ ጥምረት የተሰራ የምርመራ ዘገባ በዚህ ጉዳይ የጦር ወንጀል መፈጸሙን የሚያመለክቱ መረጃዎችን አውጥቷል። እነዚህን አራት ልጆች የቀጠፈ አይነት ጥቃት ታሊባን ላይ ያነጣጠረ ሲሆን በአፍጋኒስታን ጦርነት ወቅት በስፋት ተግባራዊ ሆኗል። እንዲህ ያለው የምሽት ጥቃት ኢላማ ቢኖርም ባይኖርም የሚፈጸም መግደል ወይም መያዝን ያለመ እንደሆነ ፍራንክ ሊድ ሊድዊጅ የተባሉ የጦርነት ኤክስፐርት ይገልጻሉ። በዚህ አይነቱ የምሽት ጥቃት አብዛኛውን ጊዜ ኢላማ የሚሆኑት የታሊባን አባላት ቢሆኑም ኢላማዎች ሁሌም ትክክል አለመሆናቸውን የሚያሳዩ መረጃዎች አሉ። በዚህ ምክንያት በርካታ ሰላማዊ ሰዎች ስለመገደላቸው ለተባበሩት መንግስታት የቀረቡ ማስረጃዎች አሉ። በመጨረሻም የተባበሩት መንግስታት ድርጅት የእንግሊዝ ልዩ ኃይልና የአፍጋኒስታን ጦር አንድ ላይ ሆነው በዚህ አይነቱ ጥቃት 300 ንጹሐን ዜጎችን እንደገደሉ ይፋ አድርጓል።
ውድ የፈታ ዴይሊ ቤተሰቦች፣ በዚህችኛዋ የመረጃ ማዕድ የያዝንላችሁ መረጃዎች እነዚህ ነበሩ። በሌላ የመረጃ መሰናዶ ደግመን እስክንገናኝ ለኢትዮጵያ ሀገራችንም ለእናንተ ለህዝቦቿም ሰላምና ፍቅርን ተመኘን።